ክቡራን ተመልካቾቻችን ይህ ፕራይም ሚዲያ ነው። ፕራይም ሚዲያ የፕራይም ሎክ ሳምንታዊ ዝግጅታችን ነው። ዛሬ አዲስ እንግዳ ይዘናል። አቶ ሮባ እንዲሳ ከላስ ቬጋስ። አደ ብርሃኔ እና አደ ልደት ሙለታ ያው መደበኛ ናቸው። እኔ ቶሌራ ነኝ ከካናዳ። ሁሉም ከአሜሪካ ነው። ከላስ ቬጋስ እና ከዲሲ እና ሜሪላንድ ነው መሰለኝ። እንግዲህ ዛሬ የምንወያይባቸው ሁለት ርዕሶች አሉን። አንደኛው እንግዲህ ኦሮሚያ ውስጥ ሰልፍ ሲጠራ ነበረ፣ የተቃውሞ ሰልፍ ነው እንግዲህ የተባለው። አርብ ዕለት ነው ነበረ። አርብ ዕለት ማለት በፈረንጅ አቆጣጠር በፌብርዋሪ 12 ነበር የተጠራው፣ ለ13 ማለት ነው። እና ሰልፉ የተጠራው ግራንድ ራሊ ተብሎ ነው። በጣም ታላቅ ሰልፍ ተብሎ ነው፣ ተቃውሞ ሰልፍ። እሱም እንግዲህ ያው እስር ቤት ያሉት የረሃብ አድማ ያደረጉት ወገኖች የእነሱን እንትን ለመደገፍ የታቀደ ነበር እና ይህንን እንግዲህ ይደረጋል የተባለው በፌብርዋሪ 15 ነበር፣ ቅዳሜ ዕለታ። በዚህ እንግዲህ ሰልፉ ተሳክቷል ወይ፣ ከተሳካ እንዴት ተሳካ፣ ካልተሳካስ እንዴት አልተሳካም በሚለው ላይ ነው የምንወያየው እና እንግዲህ ቫላንታይን ዴይ ነው እና ከሴቶቹ ነው የምጀምረው። እስቲ ቀይ ከለበሰችዋ ከአደ ብርሃኔ ገለቶ ነው የምጀምረው እና አደ ብርሃኔ፣ እስቲ የተጠራው ሰልፍ በኦሮሚያ ነበረ፣ በኦሮሚያ ወጣቶች እና ታላቅ ሰልፍ ነው ተብሎ የታቀደው። እንዴት ነበር ያየሽው? ተሳክቷል? እንዴት ነበር? ያልተሳካም? ለምን አልተሳካም በምለው ላይ እስቲ ብንጀምር ከአንቺ። እንግዲህ አለመሳካቱን ከአዘጋጆቹ ምክንያቱንም ባንቀበል አለመሳካቱን ከነሱ ሰምተናል። አለመሳካቱ ደግሞ አገር ቤት ካለው ነባራዊ ሁኔታ እንግዲህ የምንሰማው ነው። ችግር ቢኖር በሚዲያ እናየዋለን፣ ስኬትም ቢኖር እንደገና ኢንቦክስ እንግዲህ ብዙ ይደርሰን ነበረ እና እንዳልተሳካ አይ ቲንክ ግልጽ ይመስለኛል። ግን ለምን አልተሳካም ወደሚለው ስንመጣ እንግዲህ ከዚህም በፊት ሰላማዊ ሰልፍ ስናደርግ በአንድ አላማ በአንድነት ነው፣ በተለይ ስርዓቱን ለመቃወም ነው። እንደ ኦሮሞ እንደ ኢትዮጵያዊም አንድ ላይ ሆነን የተቃወም ነው ስርዓቱን ነው። ይሄን ስርዓት ደግሞ ስንቃወም ስኬታችን ዋና ምክንያት የሆኑት በዛን ጊዜ ስርዓቱ ውስጥ ያሉ ስርዓት ውስጥ የሚሰሩ የሚያስተዳድሩ ያግዙን ነበር። እነሱም ለውጡን ይፈልጉት ነበር። እነሱም በስርዓቱ የተጎዱ ስለነበረ በስርዓት ውስጥ የተለያየ ግፍ ሲደርስ እነሱ ላይም ማህበረሰቡ ላይም መቋቋም እስከ መድረስ ድረስ ስለደረሱ የነሱ የውስጥ ማገዝም ተጨምሮበት ህዝቡ ደግሞ በተለይ አገር ቤት ውስጥ ያለው በስርዓቱ መጎዳት ክልል ኦሮሚያ ክልል ብቻ ማለት አይቻልም፣ አማራም የማይረሳ በኮንሶ በጋምቤላ በጠቅላላ ኢትዮጵያ ውስጥ በዛ ባለፈው ስርዓት ያልተጎዳ ያልታገለ የለም። ያ ነው ለውጡ እንዲመጣም ያደረገው። በምንጠራው ሰላማዊ ሰልፍም ስኬታማ ስንሆንበት የነበረው ለዛ ነው፣ የዓላማ ጉዳይ ነው። አሁን ያለው ጥሪውም ዓላማውም ሀገራዊ አይደለም። ምክንያቱም ሲታይ ወይ በእርግጥ አው የፖለቲካ እስረኞች ያለ ጥፋት ከታሰሩ መፈታት አለባቸው። ያንንም ደግሞ በሰላማዊ ሰልፍ ሳይሆን እውነተኛ ንጹህ የሆኑ በፍርድ ቤት ጉዳያቸው ቶሎ ታይቶ እነሱም ቃላቸውን ሰጥተው ቶሎ ጥፋተኛ በጥፋቱ ተፈርጆበት ነፃ ሆነው ነፃ መውጣት አለበት። በሰላማዊ ሰልፍም ህግ የሚቀየር አይመስለኝም።
የህግ የበላይነት አንድን የፖለቲካ ፓርቲ ወይም የፖለቲካ ፓርቲ አባል ወይም ሌላውን አስፈልጦ ሌላውን አሳንሶ ስለማይ ህግ የበላይነት ሁሉንም የሚመለከት ሁሉም ማክበርና ማስከበር ስላለበት በሰላማዊ ሰልፍም የሚመረጥም ወይም ደግሞ የሚቀርም አይመስለኝም። ስለዚህ ለምን አልተሳካም ለሚለው የዓላማው ልዩነት የሚመለከተው ስለ ሰላማዊ ሰልፉ የሚጠራው ማን ነው? የትኛው ክፍል ነው? ምን ፍለጋ ነው? ጥያቄው ራሱ የእስሩ ራሱ ገነልተኝነት ወይም አንድ አይነት ሐሳብ ያለው ነገር አይደለም። ስለዚህ የዓላማ ጉዳይ አንድ አርጎ አንድ ላይ የሚያቆም የሚያሳካም ሆኖ አልተገኘም ማለት ነው። ዋናው አሁን ያለው የለውጥ አካልም ሆነ መንግስት የሚያካሄደው የተለየ ፖሊሲ አውጥቶ ለስረኞችም ለእንደ ኦሮሞ ለኦሮሞ ብሔርተኛ ወይም ለኦሮሞ ፖለቲከኛ ወይም ለኦሮሞ ብሔር ብቻ አውጥቶ ለብቻ የሚያካሄደው ፖሊሲ የለም። ያ ሁሉ ብዙ ነገሮች ሲደማመሩ እንደ ከዚህም በፊቱ የለውጡ ወይም ደግሞ ለውጡ እንደመጣበት ጊዜ ተሳካ ሰልፍ አሁን አያየን አይደለም። በጣም አመሰግናለሁ። ኦቦሮባ እንግዲህ ወደ አንተ ነው መጣው። ምን ይሄ ለምን እንዳልተሳካ ያው እንዳለችው እንግዲህ ነው ፎርማል ለመሆን እንግዲህ ለውይይታችን ክፍት እንዲሆን ብዬ ነውና መጀመሪያ ተሳክቷል አልተሳካም ብዬ እንትን ያለሳውት እንጂ እንዳልተሳካማ አዘጋጆቹ ራሳቸው ጥሪውን እንትን ያረጉት ሰዎች ራሳቸው እንዳልተሳካና ተስፋ እንደቆረጡ እንትን ብለው ነበረ። አሁን የነሱ ተስፋ መቁረጥ አለመቁረጥ አይደለም። ተስፋ መቁረጣቸው አስደስቶን ወይንም አስከፍቶን ሳይሆን ሁኔታው ግን እንዴት ነው አሁን ይሄ ሰላማዊ ሰልፍ እንደዚህ አይነት የድጋፍ ሰልፍም ይሁን የተቃውሞ ሰልፍ የሚጠራው እንግዲህ ከዛሬ 5 6 7 አመት ከ2012 ጀምሮ ሲጠራ የነበረ ስኬታማ የነበረ በጣም የተቀናጀ የነበረ አንደኛ በኦሮሚያ ውስጥ የተቀናጀ የኦሮሚያ መንግስት ውስጥ የሚሰሩትና ከቄሮቹ ጋር የተቀናጀ ከዛም አልፎ ከሌሎች ክልሎች ጋር በተለይም ደግሞ ከአማራ ክልል ጋር ኦሮ አማራ እስኪባል ድረስ የተቀናጀ ከዛም እንግዲህ ከስዳማም ከጉራጌም ከሁሉም የተውጣጣና በጣም የተቀናጀ ነበር፣ ውጤታማ ነበር። እና ይሄ አሁን አይታይም። እንግዲህ ሰላማዊ ሰልፍ የሚጠራው ኦሮሚያ ውስጥ ነው። እኔ ከማስታውሰው 5ኛ 6ኛ ዙር እስኪባል ይጠራ ነበረ። አንዱም ተሳክቶ እኔ አይቼ አላቅም። ምናልባት ይሄ ለምንድን ነው ጉድለቱ ምንድን ነው? እንዳይሳካ ያደረገው ምንድን ነው? ኢንተርኒውስ ራሱ አጠራሩ ራሱ እነዚህ የሚጠሩት ሰዎችስ ማንዴታቸውስ ማን ነው? ስልጣኑ የሰጣቸው ይህንን እንዲጠሩ ስልጣኑ የሰጣቸውስ ማን ነው? ምንድን ነው የሚፈልጉት የሚለው ላይ እስቲ አንተ አሳይተ። ኦኬ፣ በቅድማ ለግብዣው አመሰግናለሁ። በእርግጥ እኔ እንግዳ አይደለሁም። እዛ ጋር እንድታስተካክል ፈልጋለሁ። ለኛ ነው ለዚህ ያልኩት። ለፕራይም ሚዲያ እንግዳ አይደለሁም። ምናልባት ዛሬ ላለው ፕሮግራም እና ከአንተ ጋር እንደዚህ ስንወያይ አዲስ እንሆናለን እና ይሆነው። በመቀጠል አይ ቲንክ በስፋት አንተም ጥያቄ ውስጥ አንስተሃል፣ አዲ ብርሃንም በደንብ ዘርዝረዋለች። ያው አለመሳካቱን እኛም የተለመደው ኦሮሚያ ውስጥም ሆነ በሀገሪቱ ውስጥ ስጠራ የነበረው ሰላማዊ ሰልፍ እንደዚህ አልነበረም። አንተም እንዳልከው 2014 15 16 ትልቅ የተቃውሞ ሰልፍ ሲባል በእያንዳንዱ ከተማ ሁሉም ኢቭን የመንግስት ሰራተኞች ጭምር ሰወጡ ያየንበት ሁኔታ ነው ያለው። በአጠቃላይ ጥሩ ይስማ ነበር ለማለት ፈልጌ ነው። አሁን ለምን አልተሳካም ወይ ደግሞ ለምን ያ አልሆነም? ቀደም ብሬም ነክተዋለች። በፊት የነበረው አገሪቷ ላይ የነበረው የፖለቲካ ጉዳይና አሁን ያለው የተለያየ እንደሆነ
ነው የሚያሳየው ማለት ነው በግልጽ። ሁለተኛ ደግሞ ከዛ በፊት በቅርብ ቀን መንግስት ሲኬቲያማ መሆኑን ወይ ደግሞ መንግስት እያደረገ ያለው በተለይ በቅርብ የህግን የማስከበር ሂደት በነበረው ሁኔታ ውስጥ መንግስት ያደረገው ነገር ህዝቡ አመስግኖ በተለይ የኦሮሞ ህዝብ ለ27 አመት ሙሉ ሲገዛው ሲረቅና ሲገለው ሲዘርፈው የነበረውን የቲፒኤልኤፍ ጁንታን የቀጣውን መንግስት አመስግኖ ያድል የኔ ድል ነው ብሎ በወጣበት ማግስት እንደዛ አይነት ጥሪ መደረጉ እንሽ ከዛ ከነበረው የህዝባዊ ጥያቄ ጋር የሚመሳሰል አለመሆኑ። ሌላው ሪያሊቲ አሁን ያለው እንቅስቃሴ ወይ ደግሞ ኢትዮጵያ ውስጥ ወይ ኦሮሚያ ውስጥ ሰዎች ለማድረግ የሚሞክሩት ነገር የህዝባዊ ነገር እንዳልሆነ የህዝብ ጥያቄ እንዳልሆነ በግልጽ የሚያሳይ ሰው ባጭሩ ህዝቡ ያልተቀበለ መሆኑን እርግጥ ጥያቄዎቹን ከምቢኖሩ ችግሩን ከምቢኖሩ በዛ መልክ ሳይሆን ህዝብ የራሱን መንግስት የሚጠይቅበት ሁኔታ እንዳለውና እነሱ ልክ ከዚህ በፊት እንዳደረጉት ሁሉ አሁን ያለውን ወይ የግላዊ ወይ ደግሞ ድርጅታዊ ወይ አንድ የሆነ የአካል ኩርፋን እንደ ትልቅ የህዝብ ጥያቄ አድርጎ ለመሳልና ህዝቡን ለማነሳሳት የሞከሩትን ህዝቡ አይ እንደዛ አይደለም ጥያቄ ቢኖረንም እኛ በዛ መልክ አይደለንም ብሎ በጭሩ መልስ ሰጣበት። እንደ አንተም እንዳልከው ለሄ ለአምስተኛ ነው ምናምን ዙር ነበር ተመሳሳይ ሁኔታ ያየንበትና ምናልባት ይሄ ሊያስተምራቸው ከቻለ የመጨረሻ ትምህርት የሰጡበት ሁኔታ ነው ብዬ አስባለሁ። ይሄው ነው አደለደስቲን ተመሳሳይ ጥያቄ ነው። እንግዲህ ማንንም ኢትዮጵያዊ ያቃል እንግዲህ የነበረው ወያኔ አስተዳደር ኢህአዴግ ለ7 አመታት ኢትዮጵያን ሲመራ የነበረው ኢህአዴግ በሁሉም ኢትዮጵያዊ በሚባል ደረጃ የትግራይ ክልልን እንትኖች ነው ያተምቻላቅም ተጨቁኖም ታፍኖም ሊሆን ይችላል። አሁን ግን ቅሬታቸውን እያሰሙ ነው። ከዛ ውጪ ግን ማንንም እንደ ማንኛውም ኢትዮጵያ ደረጃ በሚባል ኢህአዴግን ይተቃወሙ ነበር። ከዛ እንግዲህ ኦሮሞ ዋንኛው ተቃዋሚ የቀይሮ ትግል የዋንኛው እንደ ዋና የሚጠቀስበት ነውና ያኔ በጣም በተሳካ ሁኔታ ተቃውሞ ሰልፉ ውጤታማ ነበር ፍሬም ማሳይተው ይሄው እንግዲህ ዳሬ ምን ኢትዮጵያ ውስጥ የምናየው ለውጥ ያመጣ ነውና ያንን ፎርሙላ እየተጠቀሙ ነው ሰዎች እንግዲህ ከዚህ ከዲያስፖራ ባላቸው ሚዲያ አውትሌት ሁሉ መልእክት ያሰራለፉና ጥሪ የሚያደርጉት ግን ስራ አናይም። እንግዲህ እርግጠኛ ሆኜ ባልናገርም በተወሰነ ደረጃ አንቺም ስትከታተይ ነበር በተለይም አርቲስት አጫሉ ከተገደለ ጊዜ ጀምሮ ብዙ ጊዜ ጥሪ ተደርጎ ነበር አገሪቷ እንዳትረጋጋ ብዙ ጥረት ተደርጎ ነበር 5ኛ ዙር 6ኛ ዙር እየተባለ ነበርና ያ ሁሉ አልተሳካም። አሁን ደግሞ ይሄኛው ደግሞ ታላቅ ተብሎ ነበር። ታላቅ ማለት አሁን ትዝልሽ እንደሆነ በ2016 ታላቅ ግራንድ ራሊ ተብሎ ነበርና ብዙ የተዋጣለት ሰልፍ ነበር ብዙ ሰውም ተሰውቷል እና እንዲህ አይነት ነበር የተጠበቀው እና አልተሳካ ያው እንዳልኳችሁ አደጋጆቹም እንትም ብለዋል አምነውበታልና ለምንድነው ያልተሳካው ለምንድነው በሌሎቹ ያልተደገፈው ያውኑ ሰልፍ ለምንድነው በሌሎች ክልሎች በሌል በአማራ ክልል በጉራጌ በምንድነው በደቡቦች በሶማሌ ይሄ ሁሉም አይታይም በኦሮሚያ ብቻ ነውና ያልተሳካበት ምክንያት ምን ይመስልሻል? አመሰግናለሁ ቶሌራ። እኔ የሚመስለኝ ብርሃኔም ቀደም ገልጸዋለች አንደኛ ነገር ሰው ሰልፍ ሲጠራ ተነስቶ የሚወጣው በጣም ፕራዮሪቲ የሆኑ ጉዳዮች ላይ ነው እና አሁን ኢትዮጵያ ውስጥ በሚታየው ነገሮች ላይ ብዙ ፕራዮሪቲ ነገሮች አሉ። በአገር ደረጃም ቢሆን
በጣም ብዙ ፕራዮሪቲ ነገሮች አሉ። ከ ሎ ኢንፎርስመንትም በኋላ ትግራይ ውስጥ ብዙ መረዳት ያለባቸው ዜጎች አሉ። እዛ ላይ የኢትዮጵያ ሕዝብ እየተረባረበ ነው። ከኦሮሚያ፣ ከአማራ ሪጅን፣ ከሁሉም ሪጅን ሰው እርዳታ እያቀረበ ነው። ከዛ ደግሞ ውጪ አባይ ግድብ ኢሹ አለ። የኮቪድ ችግሮች አሉ። በኮቪድ ምክንያት ብዙ ነገሮች በዓለም ላይ ብዙ ችግሮች አሉ። ኢኮኖሚካሊ የሆኑ ችግሮችም አሉ። ይህንን ሁሉ ችግር ተቋቁሞ የኢትዮጵያ መንግስት በጣም አዲስም ሆኖ ብዙ ነገሮችን ችሎ ስቲል የህዝብን ጥያቄ ደግሞ በመመለስ ላይ ያለ ይገኛል ብዬ አምናለሁ። እና ያው እንደምናውቀው ሁሉም ሰው እዚህ ላይ አግሪ አያደርግም። የተወሰኑ ሰዎች የተወሰነ ነገሮች እንዲደረግላቸው ይፈልጋሉ። ያንን ለማስደረግ ሰላማዊ ሰልፍ እንዲጠራላቸው ያደርጋሉ። ነገር ግን ህዝቡ ያንን ሁሉ ነገር ሚዛናዊ አድርጎ በዚህ ሰዓት ያንን ዩኒቲ ሊያመጣ አልቻለም። ያንን ያ ነገር ፕራዮሪቲ አይደለም፣ ይሄ ነገር ፕራዮሪቲ አይደለም ብሎ ቢወስን ነው አንደኛ ነገር። ሁለተኛ ነገር ላይግባቡ ይችላሉ፣ ዲስአግሪም ሊያደርጉ ይችላሉ። ይሄ የህግ ጉዳይ ነው፣ በህግ መንገድ መኬድን ያለበት የሚልም ህዝብ ሊኖር ይችላል። ከሌላ ደግሞ አኳያ የኦሮሞ ማህበረሰብ ይሁን በጠቅላላ የኢትዮጵያ ህዝብ በብዙ ዓመት እንግዲህ ቢያንስ በሶስት ዓመት ታግሎ ነው ይሄንን ለውጥ ያመጣው እና አሁን የዚህ ትግል ውጤት ያመጣው እና ራሱ ይሄንን ትግል ኦን የሚያደርገው ነው። ይሄ የራሱ ትግል ነው። ስለዚህ ይሄን ትግል ላይ እያገዘ ስራ እያገዘ መታረም ያሉበትን ነገሮች እያረመ መሰራት ያሉበትን ነገሮችም ሰጀስት እያደረገ ነው እንጂ በተቃውሞ እንደገና ባለን ችግሮች ላይ ሌላ ችግር መሆን አይፈልግም ህዝቡ። ይሄ ደግሞ ማጆሪቲው ህዝቡ መሆኑን የምታየው በአንድ በኩል የድጋፍ ሰልፍ በደንብ ሰው ይወጣል፣ የማይደግፍም ሰዎች የሚወጡበት እንትን እናያለን። ነገር ግን ምንድን ነው ፕራዮሪቲ በዚህ ሰዓት በሚባልበት ሰዓት የአገሪቷ አንድነት የአገሪቷ ሰላም መሆን ከውጭ ያሉንን ችግሮችም ከውስጥም ያሉትን ችግሮቻችንን እየተነጋገርንም እንግዲህ ተመልሰን የዛሬ ሶስት ዓመት ያደረግነው ነገር ላይ መግባት የሚፈልግ አይመስለኝም ህዝቡ። ህዝቡ ወደፊት ነው መሄድ የሚፈልገው። በዚህ ባጭር ጊዜ ውስጥ ደግሞ በጣም ብዙ ለውጥ ታይቷል። የኦሮሞ ማህበረሰብ ብዙ የጠየቃቸው ፕሪኮንዲሽኖች ነበሩ። ሁሉም ባይመለሱ ስራ ላይ እየዋሉ ነው ያሉት። ብዙ ለውጦች እናያለን በዚህ በሁለት ዓመት ውስጥ ብዙ ነገሮችን ለውጥ እያየን ነው። ያ ደግሞ ለኦሮሞ ብሔረሰብ ብቻ ሳይሆን ለመላው ለኢትዮጵያ ህዝብ ታይቶ የማይታወቅ ነፃነት ላይ ነው ያለ ነው። እና ያንን ሁሉ ነገር በምናስብበት ጊዜ አሁን የተወሰነ አጀንዳ ተይዞ ያንን እንደ የአገሪቷ ዋና ፕራዮሪቲ ለማድረግ በጣም ይከብዳል። ለዛም ይሆናል እንደዚህ አይነት አነስ ያለ ሰልፍም የተወጣው። ሰውም ሀሳቡን በነፃነት ሀሳብ የመለወጥ የማመዛዘን መብት አለው። አሁን ብዙ አማራጭም አለን፣ እንደ ድሮ አይደለም። ድሮ አማራጫችን ሁለት ሊሆን ይችላል፣ ወይ ወደዚህ ነው ወይ ወደዛ ነው። አሁን ግን አማራጮቻችን በጣም ብዙ ናቸው። በብዙ ቦታ በብዙ መንገድ ለሀገር መቆም ይቻላል፣ ነገሮችንም እያስተካከሉ። ስለዚህ እኔ እንደሚመስለኝ ህዝቡ ያንን ነፃነት እየተጠቀመ የራሱንም መብት የራሱንም እድገት የራሱንም በፊት ታይቶት የማይታወቁ ነገሮችን እድል ስላገኘ እዛ ላይ እየሰራ ነው ብዬ ነው የማስበው። እና ተመልሶ የትግል እና
አገر ብትብት እንትን ውስጥ የመግባት ሐሳብ ያለው አይመስለኝም ኢን ጀነራል። ይሄ ደግሞ ሁሉንም በህረሰብ የሚወክል ነው ብያምናለሁ። በጣም አመሰግናለሁ። እንግዲህ በዚህ ላይ የምትጀምሪ ካለሽ ነው ትጀምሪ ያለሽ ደብራኔ በተለይም አሁን አደሊደት ባነሳችሁ እንትን ላይ ልክ ዛሬ ሳምንት ተዋህየ ነው ለጠቅላይ ሚኒስቴሩ ለኢትዮጵያ መንግስትና በተለይም ደግሞ ለጠቅላይ ሚኒስቴሩ የሚደረጉ የድጋፍ ሰልፎችን ነበር። ህዝቡ ብዙ በሚባል ቁጥር ሰው እየወጣ በሁሉም ክልል በሚባል ሁኔታ የድጋፍ ሰልፍ እየተደረገ ነበረ። ይሄ እንግዲህ ይሄኛው ደግሞ በተቃራኒው የተቃውሞ ሰልፍ ነበር የተጠራውና ካልኩሌሽኑ ምን ያህል እንደታሰበበት አላውቅም። በዚህ ላይ የሚጨምሪው ነገር ካለ ትጨምሪያለሽ። ግን ወደሚቀጥለው እግረ መንገዴ ወደሚቀጥለው ለማለፍ እንግዲህ በዚህ ባለፈው እሁድ ዶክተር አብይ አህመድ ከነ ምክትላቸው አቶ ደመቀ መኮንን ከነ ባለቤታቸው ከነ ፕሬዝዳንት ኦሮሚያ ፕሬዝዳንት አቶ ሽመልስ ከብልጽግና ጽህፈት ቤት ዋና ጸሐፊ ከመንገድ ስራዎች ባለስልጣን እና መንግስት እንዳለ ለማለት ይቻላል እና ደምቢዶሎ ቀለም ወለጋ ዋና ከተማ ደምቢዶሎ ተገኝተው ከዛም ወሮ ጉድሩ ከዛም ደግሞ አምቦ ላይ ቱሩን ያበቁ ይመስለኛል እና በተለይም አንቺ የአምቦ ተወላጅ ነሽ እና ከዛ ጥሩ ኢንፎርሜሽን ኖርሻል ትንሽ ጠለቅ አድርገሽ አምቦ ላይ የተደረገውን እንትንት ያለሽ። ግን በአጠቃላይ ጉብኝቱ ምን ይመስል ነበረ? የህዝቡ አቀባበል አይተሽ ከሆነ እንግዲህ ኦቢኤን ላይ በሰፊው እንትን ይባል ነበረ። አንድ እናት ደግሞ ጭራሽ በጣም እንደ ልጃቸው ግንባራቸው ላይ ሲስሙ ይታያል። ይሄ የፒክቸር ኦፍ ዘ ዴይ ተብሎ ሲዞር እናያለን እና ይህን የሚያቀራርባቸው ነገር ቀለም ወለጋ ማለት ህዝቡ ከመንግስት ጋር በጣም ወድና ጀርባ የሆነበት ጠላት እንደ ጠላት የሚታይበት ሲወራ ነበር እና ያን ሁሉ ፕራይም ሚኒስቴሩ ሴትዮዋን አምነው ግንባራቸውን እስኪጠጡ እስኪሳሙ ድረስ እስኪተቃቀፉ ድረስ አምነው እንትን እንዲሉ እና የተከበሩ ሴትዮዋም ደግሞ እንደ ልጃቸው ግንባራቸው ላይ ሲስሙ እናያለን እና ይህን ያህል ቀረቤታ ያለው ይህን ያህል የሚፈላለግ ህዝብና መንግስት የሚዋደድ ህዝብና መንግስት እያየን ሲወራ የነበረው ፕሮፓጋንዳ ምን ያህል ውሸት እንደነበር ያሳያል እና እንዴት ነው ያየሽው በአጠቃላይ? ጥሩ ጥያቄ ነው። በአጠቃላይ እንግዲህ ሁሉም የመንግስት አካላት አንድ ላይ መሄዳቸውን ሰላም ከህዝብ መተማመን እንዳለ የህዝብ ፍቅር እንዳለ እንግዲህ የመንግስት ባለስልጣናት አይደለም ሌላውም የስልጣን ደረጃ ላይ ያልደረሰ ሰው አንድ ቦታ ሲሄድ አከባቢው ሰላም ነው ወይ አከባቢው እንዴት ነው ብሎ ይጠይቃል። እንግዲህ መንግስት የሄደው እዛ አከባቢ ታጣቂዎች አሉ። በተለይ ዲያስፖራ አከባቢ የሚወራው እንደው በጣም የገነነ ነገር ነው። ማንም ሳይቀር አንድ ላይ ምክትሉም ፓርቲ ኃላፊውም የመንገድ ባለስልጣኑም የኦሮሚያ ክልል ፕሬዝዳንቱም ሁሉም አንድ ላይ ሄዱት ከህዝባቸው ላይ እምነት ስላላቸው ነው። ህዝባቸውን ስለሚያውቁት ነው። ህዝባቸውን እንደኛ ከሩቅ ከሚዲያ ሳይሆን ኖሮበት አብሮ የኖሩ የህዝባቸውን ፍቅር የህዝባቸውን ክብር የሚያውቁት ነው። እዚህ ላይ ምንድነው ብዙን ጊዜ እዛ አካባቢ በተለየ የታጣቂዎች እንቅስቃሴ አለ። የኛ ሰው ምንድነው የሚለው እዛ አካባቢ የሚኖሩት ህዝቡ ያለውን የለውጥ መንግስት እንደሚደግፍ እንደሚጸልይለት ብዙ ነገር ኢንቦክስ ይደርሰኛል። እኔ ፍለፊት ወጣችሁ ለምን አትናገሩም ስንል በታጣቂዎች በኩል ጥቃት እንዳይደርስብን ነው እንጂ መሬት ላይ ያለው ህዝብ ምን ደግፈው ይሄ መንግስት እንዲቀጥል ይሄ መንግስት የኛ መንግስት ነው የትግራችን ውጤት ነው መስዋዕት የከፈልበት ነው የሚል ከውስጥም ብዙ ኢንቦክሶች እኔ ደርሱኛል እና ያን በርግጥ ያረጋግጥልኝ ነው ማለት ነው። በርግጥ ከብዙ ሰው ነው ኢንቦክስ የሚያደርጉን በሙሉ አላቅም ያው ተከታዮች ናቸው የሚያደርጉት
ማቃቸው ማምናቸው ጓዶቼም ቢኖሩ ህዝብ ደግሞ ሲልክ ያው ሁሉንም ማወቅ ይቻላል አይባልም እና ያ በውስጥ የምሰማውንም በአይን አይቶ የማመን ነው ማለት ነው። የደንብ ዶሎናት እንደው ፍቅር ምን ያስተዋሰኝ ባለፈው ስርዓት የታገለውና ባዶጃችንን እኛም ልጆቻችንም ማህበረሰቡ ከጥግ እስከ ጥግ ታግሎ ያፈረሰውን ስርዓት የመጨረሻውን በእንቢተኝነታቸው እንዳሆኑ የሆኑትን በዛን ሰዓት በትግሉ ወቅት ማስተዋሰው ምንድነው ልጅዋን ገለው ሬሳው ላይ ቁጭ አርገው ያ ነበር ትዝ ያለኝ። ያ በሆነበት ደምቢዶሎ ከተማ ልጄ ብላ መንግስቴ ብላ የምትስምናት ማየት ትልቁ ለውጥ ሄ ነው። ትልቁም ልዩነት ያ ነው። በህዝብ የመጣ የህዝብ መንግስት ነው ስንል ማሳያው ሄ ነው ማለት ነው። ይቀላል አይደለም። በተለይ ለኦሮሞናት ልጆቿን ባለፈው ስርዓት ብዙዎቹ ለቀበሩት ቀላል አልነበረም። በዛ ስርዓት የነበረው ሌላው አሁን የነበረውን ስርዓትና የስርዓቱን የሚታገሉ ወይም ከስርዓቱ ጋር ችግር ያላቸው እነማን እንደሆኑ ህዝቡ በደንብ ያውቃል። ታጋዮቹም ታጣቂዎቹም ልጆቻቸው ስለሆኑ ፍላጎታቸው የነሱ የፖለቲካ የስልጣን ፍላጎት መሆኑን እንጂ የህዝብ ችግር እንዳልሆነ ያውታል ማለት ነው። ያቆታል ማለት ነው። እና ይሄ ትልቅ ለውጥ ነው። ይሄ ከዚህ ጋር ታይዞ ቀድም ስለ ለውጥ እንትኑ ሰላማዊ ሰልፍ አለ መሳካት ውስጥም የሚነሳው ያሉ ህዝቡ የራሱ ችግር ቢሆን ራሱ የሚታገለው ራሱ የተጨቆነው የመንግስቱ ችግር ቢሆን ህይወቱን ሰጥቶ አሳይቶታል። አሁንም ያደርጓል። ግን ህዝቡ ያለበትና የዲያስፖራ ምኞት ወይም ጥቂት ስልጣን ፈላጊዎች የሄዱበት አካሄድ ህዝቡም እንዳልተቀበሉት የሚያሳይ ነው። የሄዱበትን አካሄድ በሰላማዊ መንገድ የመጣውን የለውጥ ሂደት በጠመንጃ አፍ ለማስቶጋገል እንዲሁም ደግሞ ባለሀብቶችንም ሌሎችንም በመጉዳት ውስጥ የሚኖር ህዝብ የራሱን ችግር የራሱን ብሶት ስለሚያውቀው የሚፈልገውን የራሱን ልጅ ከአብራኩ ይወጣ በትግሉ ጊዜም ዝም ብሎ አይደለም እነሱም ከውስጥ ታግለው ይሄ ለውጥ የመጣው የዲያስፖራ ብቻ አይደለም የአንድ ክልል ብቻ አይደለም የኢትዮጵያ ህዝብ የነበረው ጥያቄ የነበረው ጉዳት የሁሉም ስለነበረ ያ በህዝብ ተገፍቶ ከስራቱ ውስጥ እንደቂቤ ነጥሮ የወጣ የራሱ ልጅ የራሱ ትግል ውጤት ስለሆነ ይሄን ማየት እኔ የትግላችን ስኬት ነው ብዬ ነው መደመደመው። ደስ የሚል ነው። የአምቦ ጋር ስንመለስ እንግዲህ አምቦ በጣም ደስ የሚለው አምቦ የትግል አውራ ነው የታወቀ ነው። በኢትዮጵያ ታሪክ ውስጥ በብዙ በኩል ታሪክ ያላቸው በጀግንነት ሀገረ ምስረታ ላይ ከአርቲስቱ ከብዙ በኩል የአምቦ ማህበረሰብና አምቦ ተወላጅ በትግል ውስጥ ትልቅ ድርሻ ወይም እንግዲህ አገንን ሻትበሉኝ ትልቅ ድርሻ አለው። ያ በለውጡ ጊዜ ግን ለውጡን መስዋዕት አድርጎ ያመጣው ለውጥ ስለሆነ በተጠራው ጥሪ ውስጥ እየተሳተፈ አይደለም። ሌላ ቀርቶ እንቁ ልጃቸውን የኦሮሞ ማህበረሰብ ሆነ ኢትዮጵያ የሚወደውን አርቲስት ተጫሉ ሁንዴሳ የተሰዋበት በዚህ በሁለት አመት ውስጥ ባለው የፖለቲካ ንትርክ ነው። ልጃቸው እንኳን በፖለቲካ ትርፍ ሲሰዋባቸው አስተዋይ ህዝብ ስለሆነ አመጣጡ ምክንያቱ ስለሚገባው ሌላ ቦታ እንደታየው
ተነስቶ በጥላቻም በንዴትም በርቢተኝነትም ጎረቤቱን ያላቃጠለ ያላረደ አስተዋይ ማህበረሰብ አስተዋይ ታጋይ ህዝብ ነው። ይሄን ህዝብ ለመቀስቀስ ልጁንም ገለውበታል። ግን ያምቦ ህዝብ ልዩ የሚያደርገው ምክንያት አለው። በምክንያት የሚያምን ነው። ድርጊቱን ተረጋግቶ አይቶ ለህዝብ ለሀገር የሚጠቅም ነገር ሲሆን ነው የሚንቀሳቀሰው። ማንም የፖለቲካ አጀንዳ ያለው የራሱ ስሜት ያለው መልስ የሚሰጥ ህዝብ እንዳልሆነ በተግባር ያሳየ የአንድነት የፍቅር የትግል የአብሮነት ነጸብራቅ መሆኑን ያሳየበት ከባድ ጊዜ ነበር። ያንን የመሰለ ልጁን አጥቶ ተረጋግቶ የህግን ውጤት የሚጠብቅ ጀግና ህዝብ ነው። ቀላል አይደለም። ያቃል ማለት ነው ህዝቡ የት ችግር እንዳለ ከየት እንደመጣ ምክንያቱ ምን እንደሆነ። እና ይሄን ህዝብ በሌላ በኩል እየቀሰቀሱት ያለው ምንድነው? ከዚህም በፊት ጠቅላይ ሚኒስትር አምቦ ሄደው አምቦ ኒውዮርክ እናደርጋለን ብለው ነበር። የታለ አምቦ ኒውዮርክ ያደረጉት ብለው ብዙም ይተቻሉ። ኒውዮርክ በሁለት አመት ውስጥ ያውም በደሃ ሀገር ብዙ ነገር የሚጎላት በሁለት አመት ውስጥ ኒውዮርክ መሆን አይቻለም። ኒውዮርክ ለማድረግ ብዙ አመት ይፈጃል። ጥናት ያስፈልጋል። ፕላን ያስፈልጋል። ዋናው እናደርጋለን ብለው ማሰብ ነው። እንለውጣለን ማድረግ እንችላለን ብለው ለዛ የሚሆን ስንቅ ይዘው በተለይ ጠቅላይ ሚኒስትሩ ከስጦታ የተሰጣቸውን እስከ 5000 የመስዋዕትን ስጦታ የተደረገ ሰዓት ድረስ ሰጥተው ብዙ ነገር አድርጓል። ህዝቡ ነው ፕራይም ሚኒስትሩ አላማውን ምኞቱን ማድረግ የሚችለውን ያቅሙን እሳት ውስጥ እየሄደ የተሰጠውን ስጦታ አውጥቶ ሰጥቶ በሸጠው መጻፍ ትምህርት ቤት ለማሰራት እየሰራበት ያለ በፈርስት ሌዲ በኩል። እና ህዝቡ ግን ያ መሪው ያስቀመጠውን ምኞት ያስቀመጠውን አላማ ያስቀመጠውን ግብ ለማድረስ የህዝቡ ግዴታ ነው። ከአራት ኪሎ መጥቶ ጠቅላይ ሚኒስትሩ ሳይሆን የሚሰሩት ተወላጆቹ እዛ አካባቢ አስተዳዳሪዎቹ ይሄን ቪዥነሪ መሪ ሐሳብ ስራ ላይ ለማዋል በደንብ መስራት አለባቸው ማሰራት አለባቸው። ዓለም አቀፋዊ የሆነ ካምፔን አድርገው በቀላሉ አምቦን ኒውዮርክ ማድረግ ይቻላል ተጀምሯል። ያንንም ኒውዮርክ ለማስመሰል መንገዱ ያምቦ ከተማ መንገድ አንድ መንገድ ናት፣ በጣም ጠባብ ናት። እሷንም ብዙ ሰው ነው የሚሄድበት። ያንን ሁለት ለማድረግ ለማስፋት በተለይ ወንጪ የተፈጠረ ትልቅ ደስ የሚል ምድረገነት ናት። ያንን ለማዘመን የዓለም መዳረሻ ቱሪስት ለማድረግ እንደዚሁም ለገደንዲ ያለ ብዙ በተፈጥሮ ሀብት በጣም ያማረችና የተከበበች ናት አምቦ። ያንን ፕራክቲካሊ ለመስራት ፕራክቲካሊ እየሰሩ ነው። ሀገር አስተዳደሪ ወርዶ ይሄን ሁሉ ቶሌቶን አድርጎ አሰርቷል። እሱ መጠበቅ ሳይሆን ተቀብሎ በተግባር መስራት ያለበት እኛና አስተዳዳሪዎቹ፣ የከተማ አስተዳዳሪ፣ የዞን አስተዳዳሪ፣ የወረዳ አስተዳዳሪ ናቸው። እዛ ላይ እነሱ በደንብ ሰርተው በሁለት አመት አይደለም በ20 አመት የኒውዮርክን 20% አምቦ እንድታድግ ማድረግ አለባቸው። ኒውዮርክ አሁንም እያደገች ነው። ኒውዮርክ ከድንጋይ ቤት ከብሪክ ቤት ወደ መስታወት ቤት እየተቀየረች ነው። የአንድ ከተማ እድገት አይቆምም። ግን የኛ በጣም ለረጅም አመት የተጎዳ በተለይ በኢህአዴግ ጊዜ አምቦ የኢህአዴጎች ሲገቡ ስለተዋጋቸው እንደ ፖሊሲ የኢህአዴግ አውጥቶ አምቦ እንዳታድግ ሲያደርግ ነበር።
አሁን የፖሊሲ ችግር የለም ማለት ነው። አሁን የሚያስፈልገው የሰው የተወላጁ ቅንነትና አርቆ እንደ ጠቅላይ ሚኒስትሩ ማሰብና መተግበር ነው። አንድሮ ይገባኛል። በትክክል ነው ያስቀመጥሽውና አንድ መርሳት የሌለብን ደግሞ ጠቅላይ ሚኒስትሩ አምቦም ብቻ አይደለም ኢትዮጵያን በሙሉ ኒውዮርክ ሊያርጉ ነው እና ወደ ሞያሌ ምንድነው ኢትዮጵያና ኬንያ ቦርደር ላይም እንደ ዱባይ እናረጋለን የምልም እንትን ብለው ነበርና እሳቸው ለኢትዮጵያ በሙሉ ነው የሚያስቡት አሳባቸውን ነው እንትን ማለት ነው ድጋፋቸው መስጠት ነው። እንግዲህ ይህንን በተግባር የሚተገብረው ደግሞ የአካባቢ ህዝብና አስተዳደር ነው አንቺ እንዳልሽው ነው። ስለዚህ ብዙ እኔም ሰምቻለሁ እንግዲህ አምቦ ኒውዮርክ እናደርጋለን ብለው አልነበረም እንደ የታለ ታዲያ ኒውዮርክ አልሆነም። ልክ ኒውዮርክን የሚያክል በዓለም አንደኛ ደረጃ የያዘ ከተማ በሁለት ዓመት በአንድ ዓመት እንደሚሰራ አድርጎ የሚያወሩ እንትኖች ናቸው እና ይህንን እንለፈው እና ወደ ሮባ ወደ አንተ እየመጣው ነው እና ያው ተመሳሳይ ጥያቄ ነው የምጠይቅህ እና የፕራይም ሚኒስቴሩ ጉብኝት በቀለም ወለጋ በሆሮ ጉድሩ ወለጋ እና ከዛም አልፎ ደግሞ አምቦ ላይ ያደረጉት ትልልቅ የመንግስት ስራ ፕሮጀክቶች ከ2.3 ቢሊዮን እስከ ትልቁ ደግሞ እስከ 4.2 ቢሊዮን የሚገመት ብር እና ይሄ በጀት ደግሞ በማዕከላዊ መንግስት በፌደራል መንግስት የተመደበ እና ስራው እንደተጀመረ ነው እና በዚህ ከዚህ ላይ ተያይዞ የተደረገላቸው አቀባበል እንዴት መስላል? ከምነዛው ወሬ በተለይ ዲያስፖራ ላይ ከምነዛው ወሬ አኳያ እንዴት ነው የምታየው? እና ይሄን እንግዲህ ምን ያሳያል? አሁን ካለንበት ሁኔታ እንግዲህ በተለይም የኛ ሪፈረንስ ዲያስፖራ ነው። ብዙ ጊዜ በዲያስፖራው ባላቸው አቅም እንግዲህ ሶሻል ሚዲያ ላይ የሚተነፍሱት ሁሉ ትንፋሽ ሁሉ ስለ ፕራይም ሚኒስቴሩ እንትን አመት ነው እና እንዴት ነው የምታየው? እውነት ለመናገር አሁን መጨረሻ ላይ ካልኮ ቃላት ብነሳ እንዴት ነው ያየኸው ላልከው እዛ መሬት ላይ ያለው እውነታና በተለይ እዚህ አየር ላይ ወይ ደግሞ በዲያስፖራና በአገር ቤት መካከል ያለው የእውነት ልዩነት ምን ያህል ሰፊ እንደሆነ እና ከዛም አልፎ ተቃራኒ እንደሆነ ነው እና የተረዳሁት አንዱ ይሄ ነው። ሁለተኛው ያው ዝርዝሩን አደብራኔ ብዙ ሄዳበታለች። ባጭሩ እኔ ቪዚቱ ወይ ደግሞ ጉብኝቱ በጣም የተሳካና አመርቂ የሆነ ጥሩ ድባብ የፈጠረ እንደሆነ ነው ውስጥ ስሜት የተሰማኝ። እሱ ብቻ አይደለም የሁለቱን ወለጋንና የአምቦ ጉብኝት የሚመሳሰልበት ሁኔታም አለ። አላማው ያው ምንም የፕሮጀክቶችን ማስጀመርና ማስመረቅ ቢሆንም ዋና አላማው ጠቅላይ ሚኒስቴሩ ቤተሰቡን ሙሉ ጭነው ምክትል ጠቅላይ ሚኒስቴሩ ሳይቀር ወለጋ መሄድ እዛ ነው ሊያሳዩት የፈለጉት ነገር አለ። ቅድም ያለው ነው እነታ በተለይ የወለጋ ህዝብ ያውን ቅድም ያላችሁት ወረም አለ የወለጋ ህዝብ ፍቅር ነው ብሎ አለ። ሰው ያልተረዳውና አሉባልታው ያላወቀ ሲጀምር የኢትዮጵያ ህዝብ በሙሉ የፍቅር ህዝብ ነው። የወለጋ ህዝብም ተመሳሳይ እንደ ኢትዮጵያ ህዝብ እንደ የትኛውም የኦሮሞ ህዝብ የፍቅር የሰላም ህዝብ ነው። ሶ ይሄ ጉብኝትም ያሳየው የወለጋ ህዝብ የፍቅር ህዝብ እንደሆነ ወለጋ ሰላም መሆኑን ጥያቄ ያለው ወይ ደግሞ ዛከባቢ በተለምዶ ባለው ነገር የወለጋን ገጽታ ሊያጠፉት የሚፈልጉት የሆነ ግሩፖች እንደሆኑ የግሩፕ የሆነ አካል እንጂ የአጠቃላይ የወለጋ ገጽታ እንዳልሆነ ዛከባቢ ያለው ህዝብ እንደየትኛውም የኦሮሞ ህዝብ ሆነ የኢትዮጵያ ህዝብ ተመሳሳይ እንደሆነ ያሳዩበት ያንን ለዓለምም
ለሌሎችም ያስተማሩበት ወይ ደግሞ ግልጽ አድርጎ ያሳዩበት ጉብኝት ነው ብዬ ነው ማስበው። ህዝቡም በተመሳሳይ ቀደም አደብራንም እንዳለችው በተለይ አንድ እናት አይ ቲንክ አንተ ነህ ያልከው እንዴት እንደያዙት እመት ለመናገር አያያዛቸው ራሱ ምን ሀል የፍቅር ህዝብ እንደሆኑ ምን ሀል መንግስታቸውን በተለይ ፓርቲኩላሪ ለዶክተር አብይ አህመድ ያላቸውን ፍቅር ያሳዩበት እሳቸውም በተመሳሳይ ሁኔታ እንደ አንድ ጠቅላይ ሚኒስትር ሳይሆን እንደ ልጅ እንደ ቅርብ ዘመድ እንደ ጓደኛ ቀርቦ እንደዛ እንትን መሆኑ ቀደም ያልኩትን የሚያስመሰክር አካባቢው ሰላም እንደሆነ ህዝቡ ፍቅር እንደሆነ ህዝብና በመንግስት መካከል እንደሚወራ እንዳልሆነ በደንብ ያሳዩበት ደስ የሚል ድባብ ነው። በተለይ አንድ በተረት መልክ ጠቅላይ ሚኒስትሩ የተናገሩት ደግሞ የሆነ አስተማሪም ነው። እኔ ለኔ የሆነ በጣም የገረመኝ ተረት ነው እና ምንድነው ያሉት ሰምታችኋል ብዬ አስባለሁ። የሆነ ሰው ለአደን ሄዶ አንበሳ ገላለው ብሎ ሄዶ በአንበሳ እንደተበላ እና ያ በአንበሳ የተበላው ከዛ ያካባቢ ሰው ደግሞ እሱ አንበሳ ገሎ ይመጣል ብሎ እስከዛሬ እየጠበቁ እንደሆነ ግን ሰውየው እንዳልተመለሰ ሰውየው ዛ እንደቀረ እንደሆነና ያ ተረት ምንድነው የነገረኝ ያለውን ነገር አጠብቁ ያለውን ተጠቀሙበት የሌለው ነገር አይመጣም ያሉት በጣም ትልቅ መልእክት ያዘለ ተረት እንደሆነ ነው የተሰማኝ። አይ ቲንክ ህዝቡም ተረድቷል ብዬ አስባለሁ። ምንም ሌሎች ለመቀየር ያው ሙከራ ያደርጉም እና ሀቁ ግን ያ ነውና ያንን መልእክት መስላልፋልና ይሄ ነው። ሌላው ልክ እንዳምቦም እውነት ለመናገር የወለጋ ከወለጋ የወጡት የኦሮሞ ልጆች ለኢትዮጵያም ለኦሮሚያም ትልቅ በተለይ በትግሉ ዙራ በትምህርቱ ዙራ የምታወቁት በጀግንነት ከአብዲሳ አጋ ጀምሮ እስከዛሬ እስከ አቶ ሌንጮ ለታ ድረስ አባቶቻቸው ዶክተሩ እንዳነሱት እና ቄስ ጉድና እንደ ቄስ ግዳዳ እንደ ቄስ ለታ ዋቀዮ የአቶ ሌንጮ ለታ አባት ዛ አካባቢ ያደረጉት በትምርትም ከዛ ይወጡ ሰዎች የት እንደደረሱ በታሪክም እንደምናቀው የመጀመሪያ የኢትዮጵያ አይሮፕላን አብራሪዎች ከዛ አካባቢ እንደሆኑ በተለይ ደግሞ ፓርቲኩላሪ ደምቢዶሎ ብዙ ምሁራኖችን ያፈራች እንደሆነ የተናገሩበትና ኡነታም እንደሆነ ለትግልም ታሪካዊ ቦታዎች እንደሆኑ ከዛም በተመሳሳይ ወደ አምቦም ስንመጣ ያምቦ ደግሞ ምነግራይ ምንድነው አምቦ በተለይ አሁን ከስልጣን የተወገደው ያድግ ቲፒኤልኤፍ ከመጣ ቀን ጀምሮ ወደ አዲስ አበባ ለገቡ ስል ካስቆመው ጀምሮ አንድም ቀን ትግሉን ሳቆም ውጤት የተገኘና ያን ውጤት በመጀመሪያ አንድ ዶክተር አብይ ወደ ስልጣን ሲመጡ ከምክትል ጠቅላይ ሚኒስትሩ ጋር ሄደው ያመሰገኑና አሁንም የመጨረሻ የቲፒኤልኤፍ ሽንፈት ወይም ቀብር በኋላ ተመልሶ አምቦን ለማመስገናቸው አምቦ ምን ያህል ለዚህ ለውጥ ቅድም ብለም እንዳለች ያምቦ ብቻ አይደለም ያምቦ ትግል የኦሮሞ ህዝብ ትግል ተምሳሌት ነው ለዚህ ለውጥ የኢትዮጵያ ህዝብም ተምሳሌት ነውና ያንን ምን ያህል እንዳከበሩ ምን ያህል እንዳወቁ ልባቸው ከመናገሩ ብቻ አይደለም ስሜቱ ከውስጣቸው ምናረቡ ነገር አለና ሰው ሁለቱም ቦታ መሄዳቸው በጣም ተገቢ ነው። ለታለመው አላማ ግብ ይመጣ ነው። እንግዲህ ለጠቅላይ ሚኒስትሩ ብዙ አወራን ባለፈው ማወራን ዳሬም አወራን አንድ እሳቸው አካባቢ አንድ ተረሱ ትልቅ ጀግና ሴት አሉ። ባለቤታቸው ቀዳማዊት እመቤት በየዞኖቹ የሄዱ ትምህርት ቤት እየተከሉ ነው። ይሄ ትምህርት ቤት ደግሞ በጀቱ የመጣው መደመር ከመባለው መጻፍ ከዛ የተገኘ ነውና አንድ አንድ ተጨማሪ በጀትም ከምንድነው ከሰላም
ኖቤል ሽልማትም ከተገኘው ሽልማትም ከአውሮፓም የተገኘ ሽልማትም ፕራይም ሚኒስቴሩ እየሰጡ ነው የሚባለው እና ስለ በጀቱን ተውና ስለ ቀዳማዊቷ እመቤት እስቲ ዛሬ ብናወራ ደስ ይለኛል እና እኔ በኢትዮጵያ ታሪክ ቀዳማዊት እመቤት እንደዚህ አይነት ስራ ሲሰሩ እኔ ሰምቼ አላቅም። በእውነታ ሰምቼ አላቅም። በአፍሪካም ደረጃ እኔ ሰምቼ አላቅም እና ከነዚህ ጋር ትስስር ካላቸው ሰዎች እንደ ትግል አጋር ዊኒ ማንዴላ ነበረች። በጣም ጎበዝ፣ ያውም ደግሞ እንደ ምስት ሳትሆን በትግል ጊዜ በጣም የትግል አጋር የነበረች ሴት ነበረች እና አሁን በቀዳማዊት እመቤት እስቲ ስለሳቸው ምንድን ነው ያለሽ አስተያየት? እስቲ የሚሰሩትን ስራ እንዴት ነው ያየሽ? እኔም በጣም በጣም ስራቸውን አድናቂ ነኝ። በአጭር ጊዜ ውስጥ በጣም ብዙ ትምህርት ቤቶች አስመርቀዋል። ከዛም ባሻገር ደግሞ የኢትዮጵያን ብሔር ብሔረሰብ ካልቸር በደንብ ፕሮሞት ያደርጋሉ። በየቦታው በበዓሎችም በተለያዩ የኢትዮጵያ ክፍለ ሀገሮች እና ከተማዎች እየተዘዋወሩ ትምህርትን መደገፍ፣ ሴቶችን መደገፍ፣ ህጻናቶችን መደገፍ ስራቸው በዚህ በአጭር ጊዜ ውስጥ በጣም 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 እጅግ የሚከበር ስራ ነው የሚሰሩት ቀዳማዊው። ከዛ ደግሞ የሚያስደስተው ነገር የባለቤታቸው አንድ እጅ ሆነው የእሳቸውን ቪዥን በደንብ የመርዳት አቅም ያሳያሉ። አንዳንድ ጊዜ የፈርስት ሌዲ መሆን ብዙ ጊዜ ወይም ብዙ ፓርቲስፔት አያደርጉም ወይም ደግሞ የራሳቸው ፐርሰናል ኢንትረስቶች ይኖራቸዋል ወይም ደግሞ አንድ ኤሪያ ላይ ብቻ ኮንሰንትሬት ያደርጋሉ። ግን የፈርስት ሌዲ የሚታይባት በጣም ብዙ ስኪልስ እንዳላት ጉዳይ የማስፈጸምም ሆነ አንድ ነገር ላይ ካምፔን የማድረግም ሆነ ሰላምን ኢንካሬጅ የማድረግ የህዝብን የካልቸራል ትስስር ፕሮሞት ማድረግ ህዝቡ በራሱ ካልቸር እንዲደሰት እንዲኮራበት ኢንካሬጅ የማድረግ ብዙ ሜሴጆች ነው የማይባቸው እና በጣም ደስ የሚል ስራ ነው የሚሰሩት ያሉት። ከዚህም ወደፊት ደግሞ ብዙ ነገሮች ይጠበቅባቸዋል። እንግዲህ በዚህ በአጭር ጊዜ ውስጥ ይሄን ያህል ከሰሩ በጣም ብዙ ነገር ሊሰሩ ይችላሉ ብዬ አስባለሁ። ሌላ ተጨማሪ በዶክተር አብይ ቪዚት ኮሜንት ማደርገው በጣም የህዝብ ፍቅር ሮባ እንዳለው በጣም የህዝብ ፍቅር እና ህዝብ ሲያሳይ የምናያቸው ፎቶግራፎች በጣም ኢሞሽናል የሆኑ እና ኢሞሽን ፊልድ የሆኑ ናቸው። በጣም ያንን ደስታቸውን፣ አክብሮታቸውን፣ ምኞታቸውን፣ ጸሎታቸውን ነው የምታየው በምታያቸው ፒክቸሮች ላይ ፍቅራቸውን፣ ድጋፋቸውን ነው ከህዝብ የምታየው። እና ደግሞ አምቦም፣ ለቀምትም፣ ደምቢዶሎ ብዙ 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 ነገሮች ሜንሽን እንዳደረጉት ዶክተር አብይ ብዙ ብዙ እድገት ብዙ መሰራት ያለበት ኤሪያዎች ናቸው። ብዙ ነገር ኮንትሪቢዩት የሚያደርጉ ቦታዎች ሆነው ግን የዛን ያህል እድገት ብዙ ዓመት ያልታየባቸው ቦታዎች ናቸው እና የሚያስፈልጋቸውን ትክክለኛ የሚመጥናቸውን ለኢትዮጵያ ፕሮቫይድ የሚያደርጉትን ያህል ለማግኘት ገና ብዙ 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 ስራ ያለባቸው ቦታዎች ናቸው እና ይሄ የመንገድም ስራ እዛም ሄዶ ኮሚኒቲውን መገናኘት እና ኢንካሬጅ ማድረግ ያ ሁሉ ከኛ ሁሉ ነው የሚጠበቅብን። እኛም ራሱ ወደ አገር ቤት በምንሄድበት ጊዜ ይህንን ማህበረሰብ የምናናቃቃበት የምናስተምርበት መንገዶችን የምንከፍትበት ህዝቡን የምንደግፍበት
መንገዶች ራሳችንም ብርሃን ይቀደም እንዳለችው ካስተዳደርም ከፖሊሲም ከህዝብም እና ይሄ ሁሉንም ይመስለኛል ሰው አሁን ፎከሱ ያ ላይ ነው የማደግ የመለወጥ ኮንትሪቢዩት የማድረግ የራሳቸውን ፐርሰናል ህይወት የማሳደግ እና ብዙ ፖተንሻል ያለበት ቦታዎች ናቸው ናቹራል ሪሶርሱ ከቡናው ከቱሪዝም ኢንዱስትሪው ሁሉ ነገር በናቹራል ጊፍትድ የሆኑ ቦታዎች ነገር ግን ያልተነኩ ለእድገት ያልተነኩ ቦታዎች ስለሆኑ በጣም ህዝቡ ደግሞ ያ ነገር ተርቧል በዛ ምክንያት ተርቧል ማደግ ይፈልጋል መለወጥ ይፈልጋል ኮንትሪቢዩት ሞር ማድረግ ይፈልጋልና ይሄ በጣም ትልቅ አበረታቻች የሆነ ቪዚትም ነው እና ባለቤታቸው ማብራቸው እዛ በመኖራቸው የኦሮሚያን ፕሬዚደንት አቶ ሽመልስ እዛ በመገኘታቸው አቶ ደመቀም ምክትል ፕራይም ሚኒስተር ያ የሚያሳየው ዩኒፋይድ የሆነ እነዚህ ቦታዎች የሚያስፈልጋቸውን የሚገባቸውን ያልደረሳቸውን ድርሻ ማድረስ አለብን የሚል መልእክት መሰለኝ ያስተላለፉትና ደስ ብሎኛል ቀዳማዊ ምዛ ስላየኋቸው ምክንያቱም በትምህርትም ሆነ በሴቶችም ጉዳይ ሆነ ብዙ ኮንትሪቢዩሽን ልታደርግ የምትችል ፈርስት ሌዲ ነች ብዬ ስለማመን በጣም አመሰግናለሁ። እንግዲህ ወደ ደብራኔ ወደ አንቺ እየመጣው ነው። ፋታችን እየተጋደደ ስለሆነ መልእክት ካላችሁ ነው እንግዲህ ሁለቱም ሪሶች ላይ ያስተላለፍነው መልእክት እንደተጠበቀ ሆኖ እንግዲህ ለዲያስፖራውም ለሀገር ቤቱም ህዝብ የምታስተላልፉት መልእክት ካለ ለሁላችሁም አንዳንድ ደቂቃ ልስጣችሁና በዚህ እናጠናቅቃለን። ደብራኔ ከዚህ ካንቺ ነው የምጀምረው። ያ እኔ ማስተላለፍ የምፈልገው እዚህ ዲያስፖራ ላሉት ጓዶቼ ነው። ለነሱ ያለኝ መልእክት ምንድነው? ከዚህም በፊት ለአንድ አላማ ለአንድ እውነተኛ ለውጥ እውነተኛ የስርዓት መለወጥ እንዳለበት አምነን በብርዱም በሙቀቱም በሁሉም በኩል በስሜት አብረን ቆመን ለውጡን አምጥተናል። ይሄ ለውጥ የሁላችንም ነው አብረን ያመጣን አገር ቤት ያለውም ህዝብ እኛም በስርዓቱ ያሉት ሚገባውን የውስጣዊ ኢንፎርሜሽን ሰጥተውን አብረን ሰርተናል። ያኔ በድብቅ አብረን የሰራናቸው የለውጡ መሪዎች ናቸው። በድብቁ ጊዜ አብረን የሰራናቸውን አሁን አብረን ባመጣነው ለውጥ አብሮ አለ መስራት መቻል ይሄ የራሳችን ውድቀት የራሳችን ድክመት ነው። እኔ ምክሬ በድብቁ ጊዜ አብራችሁ የሰራችሁትን አሁን በግልጽ በሰላማዊ መንገድ የና በእድሜ ምንቀራረብ ምትቀራረቡ ባህል ቋንቋ ባሁሉ አንድ የሚያደርገን ዛሬ መንገድ ላይ መውጣት በተለይ ደግሞ እንደ ፖሊሲ አሁን ያለው የለውጥ አካል ለኦሮሞ ሆነ ለኢትዮጵያ ህዝብ የሚጎዳ ፖሊሲ አውጥቶ እየሰራበት አይደለም የሚጠቅም ነው የሚታይ ነው። ይሄን ደግሞ እኛ ሄደን ለምንነግራቸው የመንግስት አካላት ኮንግረሶች ሴኔተሮች ስቴት ዲፓርትመንት እኛ የበለጠ ኢንፎርሜሽኑን አላቸው ያውታል። የኛ የውስጣዊ የፖለቲካ የስልጣን ሽኩቻ መሆኑን ያገኙታል የህዝብ ጭቆና እንደሆነ በደም ያውቁታል እናንተ ታውቁታላችሁ። ስለዚህ አብራችሁ ሆናችሁ ከለውጡ አካል ጋር በደንብ ተነጋግራችሁ የምትፈልጉትን ማሳካት የምትችሉበት ጊዜ ስለሆነ ድሮ ኢትዮጵያ ኤምባሲ አንገባ ዛሬ ኢትዮጵያ ኤምባሲ ለሁሉም ክፍት ነው ለኦሮሞ ብቻ አይደለም ለሁሉም እድሉን ተጠቀሙበት አገር ቤትም እንደዛ የሚል ትልቁ አብሮ በመስራት እንደገና ህዝብን ደግሞ እንደገና ለሌላ ሞት ለሌላ እስር ለሌላ ግድያ ለአመጽ መስራት መጥራት ሳይሆን ህዝቡ የሚፈልገውን በፖለቲካ ብልጫ የተሻለ ተወዳድሮ መውጣት የሚችል ተፎካካሪ ጠንካራ ፓርቲ አሁን ካለው አገር ከመይበራው ከብልጽግና የተሻለ አውጥቶ ህዝቡ ያንን መርጦ እንዲከተል እዛ ላይ መስራት ወደዛ አምሮንም ሐሳብን የሚሸጋገር
እንዲሆን ብቼ ብዬ ለጓዶቼ ዳያስፖራ ላላቸው መልእክት አቀርባለሁኝ። ጊዜ ለሌላ ልስጥ፣ ለሀገር ቤት ላሉት በአጭሩ ምለው ህዝቡ የራሱን አሁንም የሚፈልገውን ለማግኘት እንዲሰራበት የሚደግፈውን ፓርቲ በአሁኑ ምርጫ በሰላም ወጥቶ እንዲመርጥ ሊሰራበት ይገባል። የፖለቲካ ድርጅትም ሀገር ቤት ያሉት የተሻለ ፓርቲ ከብልጽግና የተሻለ ሆኖ ተመራጭ ሆኖ ፖሊሲ አስተሳሰብ አርገው እንዲቀርቡ ህዝቡን ያንን እንዲያደርጉ እንዲያነሳሳቸው አደርጋለሁኝ ወይም መልእክት እሰጣለሁኝ። ብዙ አሉኝ ግን ለጓደኞቼ ልተው። በጣም አመሰግናለሁ። በጣም ጠንካራ መልእክት ነው። ከአንድ ደቂቃ ግን 3 ደቂቃም ሆነዋል፣ 2 ደቂቃ አለብኝ ወከተለው እና ቦሮባ ወደ አንተ ነው መጣውና መልእክቱ አሁን ለምሳሌ እንግዲህ 4ም 5ም 6ም ዙር ተባለ፣ ብዙ ሙከራ ተደረገ፣ ተላማው ሰልፍ ተደረገ፣ ብዙ ተቃውሞ እንትናለ። አንድ እንግዲህ በጣም ተስፋ የሚያስቆርጥ ነው እነዚህ በዚህ መንገድ የሚሄዱትና ያለው አማራጭ ሁሉ የተሟጠጠ ይመስለኛል። እና የሚቀጥለው ምን ሊሆን ይገባል ብለ ነው መልእክት የምታስተላልፈው ለዲያስፖራው ለሀገር ቤቱ በተለይ ለዲያስፖራው? እኔ እንጃ ዲያስፖራ ጆሮ ይኖረው ይሁን አይኖር ግን ማለት ያለብን እንላለን። እኛ ከምናገረው በላይ ደግሞ በተግባር ህዝቡ ምን እንደሚፈልግ ወይ ደግሞ ዛሬ አግሪቷ ላይ ያለው ተጨባጭ ሁኔታ ምን እንደሚፈልግ ህዝቡ በትክክል ተናግሯል ብዬ አስባለሁ። እኔ እንደዛ ብዬ ነው የማምነው። ምክንያቱም መጀመሪያ አሁን ኢትዮጵያ ውስጥ ያለው ሁኔታ መረጋጋትን ነው የምጠይቀው። በነገራችን ላይ ከለውጡ በኋላ የተሳተው እና ወይ የተዘለለው አንድ ነገር አለ በኔ እምነት ማለት ነው። ያ ምንድን ነው? ከለውጡ በኋላ የሚያስፈልገው መረጋጋትና ውይይት ነበረ ነው። ያ በአጋጣሚ ያው አልተሳካም ወይ አልተሞከረም ማለት አይቻልም፣ ግን አልተሳካም። አሁንም ግን ለኢትዮጵያ ለሀገራችን ፍቱን መድኃኒቱ አንዱ መረጋጋት ነው። በተለይ አሁን ያሉበት ሁኔታ አግሪቷን ያለበት ሁኔታ የውስጥ ብቻ አይደለም፣ እዛ አካባቢ የሆነ ቴንሽን ያለው ነው። ጊዜ የለም እንጂ መዘርዘር ይቻላል። በግድቡ ዙሪያ ያለው አካባቢ ሁኔታ ብዙ ቴንሽን የሚስብ የብዙ አካላት አይን ያረፈበት ሁኔታ ነው ያለው እና ለዚህ ደግሞ የውስጥ መረጋጋት በጣም ወሳኝ ነው። ስለዚህ አሁን በተለይ ወጣቱ አንደርስታንድ ማድረግ ያለበት ሲጀምር ይሄ የለውጥ በጣም ልጅ ነው። ከለውጥ በኋላ ደግሞ ብዙ የሚፈጠሩት ነገሮች በሂደት በውይይት የሚፈቱ ናቸው። ለዛ ጥንቃቄ ያስፈልጋል። ስለዚህ አሁን ወጣቱ መስማት ያለበት ወይ ደግሞ ማድረግ ያለበት የውይይትና የእርጋታ ፍላጎት ማሳየት እንጂ ገና ብዙ ችግር ያለባት የታሪካዊም ነባራዊም የአካባቢም ሆነ የዓለም እይታ ውስጥ የገባች አገር በግርግር እንትን ካሉ በዚህ የፈረሱት ብዙ ሀገሮች አሉ በአካባቢያችን በኤሽያ ውስጥ። ስለዚህ አንድ ሀገር ሁለት ፍላጎት ያላቸው አካላቶች ነው ሁሌ የሆነ ነገር ሲፈጠር አንዱ የደገፈ መስሎ ይገባል፣ ሌላው በሌላ በኩል አድርገው ሌላውን የደገፈው የተቃዋሚ መስሎ ይገባል። ግን በዚህ መሀል ሀገር ልትፈርስ ትችላለች። ስለዚህ አሁን ተቃዋሚዎችም ምሁራንም ወጣቶችም ዛሬ ለኢትዮጵያ መጠንቀቅ ያለባቸው ኢትዮጵያ በጣም ወሳኝ ደረጃ ላይ እንደሆነች የሌሎች አገሮች ጣፋንታ እንዳይደርሰን መረጋጋት ነው የሚያስፈልገው፣ ውይይት ነው የሚያስፈልገው። ኢትዮጵያ ውስጥ አሁን ያለው ጥያቄ ወይ የግለሰቦች ሊሆን ይችላል ወይ የሆነ ድርጅት ያኮረፉ የሆነ ጥያቄ ያነሱ ሊሆን ይችላል። ግን በሀገር ደረጃ በህዝብ ደረጃ እንዳንረጋጋ ሌላ ትላንት እንደነበረው አይነት ግርግር ውስጥ የሚያስገባን ነገር የለም። የለም ስራቸው ጥያቄ የለም እያልኩኝ አይደለም፣ ግን በዛ ደረጃ አይደለም ያለው። ስለዚህ ያለው ሁኔታ ጥንቃቄ ያስፈልጋል። ጥያቄም ቢኖር ደግሞ የሚመለስበት ሁኔታ ነው ያለውና ለዚህ ህዝቡም
ምላሽ እንደሰጠ በተለይ ወጣቱ ተማሮች መስማት አለባቸው። ረጋ ብለው ያለምን ያከባብን ሁኔታ ማዳመጥ መቻል አለባቸው። መንግስት ደግሞ በተለይ አንዳንድ ከአከባቢ ወይ ደግሞ የምንድነው የሚባለው ክልል ወረዳ ደረጃ ላይ አንዳንድ ህዝብ የሚያነሳቱ ጥያቄዎችን ወይ ቅሬታዎችን በደንብ ማዳመጥና ቶሎ መልስ መስጠት አለበት። ይሄ ሁሌ የምናነሳው ነገር ነው። እንግዲህ ባለፈ ያው ሁላችንም አምላክ ይርዳን፣ የውጭውንም ደግሞ ጆሮ ይስጣቸው። አሁን የተደረገውን መልስ በደንብ እንዲሰሙ እድል ይስጣቸው ላለው አመሰግናለሁ። በጣም ጥሩ ብሮባ፣ በጣም ጥሩ አመሰግናለሁ። ጆኖ ጆሮ ቢኖራቸውም ባይኖራቸውም እኛም መናገሩን አንተውም አንድ ሰውም ቢሆን ሊረዳው ይችላል እና የእኛ ኃላፊነታችንን መወጣት ነው መናገር ነው። እና አደልደት የመጨረሻው አንቺ ነው እንግዲህ ያለሽን መልእክት። እኔ ደግሞ ያለኝ መልእክት አንደኛ ነገር በሰልፍም ስለጀመር ነው ስለሱ ጉዳይ ስለ እስር ቤት ስላሉ ወይም ደግሞ ለተቃዋሚዎች ወደ ህግ በህግ ጉዳይ ላይ ለሆነው ህግ እንዲዳኘው ያ እኛ ከህዝብ የሚጠበቀው ህግ በትክክለኛ መንገድ ፍርድ እንዲሰጥ ትክክለኛውን መንገድ የህግ አወቃቀር እየተቀየረ ነው። ኢንስቲትዩሽን ቢልድ እያደረግን ነው። ብዙ ለውጦች እያመጡ ነው እና በዛ አካባቢ ትክክለኛውን መንገድ መንግስትም እንዲቀጥልበት ያንን አድቮኬት ማድረጉ ምንም ችግር የለውም። ግን እንደተባባል ነው በአገሪቷ ባለችበት ጉዳይ ብቻ ሳይሆን እዚህ ባለሁበት እንኳን አገር አንዳንድ ጊዜ ሶሻሊ ችግሮች ይፈጠራሉ። አንድ ኤግዛምፕል መስጠት ይቻላል። አሳጥሬም ቢሆን ያለፈው ዓመት አንድ ሴት ተገድላ ሶሻል ዲስኦቢዲየንስ ሰልፍ እየተወጣ ነበረ እና ቶለሬት አይደረግም ማለት እንግዲህ በሞስት ፍሪደም ባለበት ሀገር እና ትንሽ አይ ቲንክ እኔ እንደሚመስለኝ የሀገራችን ህዝብ ዴሞክራሲ ፍሪደም ሲባል አንዳንድ ነገሮችን ትንሽ እየዘነጋን የመጣን ይመስለኛል። ምክንያቱም የህዝብ ደህንነት የህዝብ ሰላም መሆን የሀገሪቷ ደህና መሆን ፕራዮሪቲ ነው። ያ ፕራዮሪቲ መጠበቅ አለበት እና እዚህ ጋር አንፈልግም ማንም ሰው ማንኛውም ኢንዲቪጁዋል እንዲጎዳ ከህግ ውጪ ሆነ ከህግ ውስጥ ሆኖ እንዲጎዳ አንፈልግም። ነገር ግን እያንዳንዱ እስረኛም ሆነ ተቃዋሚም ሆነ የሀገሪቷን ህግ ማክበር ግዴታችን ነው። ያ ይህንንም ሀገር እዚህ ባለንበት በአሜሪካንም ሀገር ሰልፍ ወጥተው ብጥበጣ በተነሳበት ደቂቃ ወዲያውኑ ነው ጆርናሊስት አይባልም ማን አይባልም ሁሉም ሰው እየታሰረ እስር ቤት እየሞላ ሌላ ስቴት እየተጠቀሙ ነው ያንን በአንድ ጊዜ ኳየት እንዲሆን ያደረጉት ማለት ነው። እና ያ በህግ መሄዱና በፍርድ መሄዱ አላስቆመው፣ ምክንያቱም የህግ ጉዳይ ነው። ሰልፍ በመውጣት ህግን ማስቆም አይቻልም ለማለት ነው። ከዛ ውጪ ደግሞ በእውነት ብዙ ዓመት ለዚህ ለውጥ የተታገሉ ህዝቦች፣ ኢትዮጵያኖች፣ ኦሮሞች ሁሉም ያለኝ መልእክት ኢትዮጵያ ውስጥም ሆነ ዳያስፖራ ውስጥ ያለው ምንድን ነው በትግል ጊዜ ውስጥ እያለን አንዳንድ ጊዜ ህዝባችንን ዳይሬክትሊ አላገለገልንም፣ ውሃ አላቀረብንም፣ ሆስፒታል አልገነባንም፣ ትምህርት ቤት አልሰራንም፣ ብዙ ነገሮች ያላደረግናቸው ነገሮች አሉ። ይሄ ነገሮች እንግዲህ ይሄንን ትግል ለአንዳንድ ሰው እንግዲህ 30 ዓመት የታገለ ሰው አለ። ህይወታችንን ከማለፋችን በፊት መቼ ነው ታዲያ ምንሰራው? መቼ ነው ምንሰራው? መቼ ነው ለውጥኑን ራሱ እኛ ራሳችን ምናመጣው የሚለውን ጥያቄ መጠየቅ አለብን። ይሄ ነው ታይሙ፣ አሁን ነው ታይሙ። አሁን ይሄ የመቃወምና እንደገና ሌላ 30 ዓመት የመታገል ጊዜ ሳይሆን እየሰሩ የተበላሸ ነገር ካለ እየተመካከሩ እየተደጋገፉ መስራት እና መቀየር ነው እንጂ
አሁንም ደግሞ ስራ ላይ አለመዋል አይደለም እና የኢትዮጵያም ህዝብ ደግሞ ኢትዮጵያ ያሉትም ሰዎች ደግሞ ያንን ያቃሉ። ለዚህ ነው ዳያስፖራ በጣም ብዙ ጥሩም ስም የሌለው ዝም ብሎ ከውጭ ሆኖ መቆስቆስ አይደለም። እታች ወርዶ ስራ መስራት ያስፈልጋል እና ያንን ስራ ላይ ብናተኩር በጣም ጥሩ ነው። ለውጥም እናመጣውም ደግሞ እዛታች ሄደን አንዳንድ ነገሮችን ስንቀርፍ ነው ለህዝቡ እውነት ለውጥም እናመጣው ብያምናለሁ። ይሄ ነው መልእክቴ። በጣም አመሰግናለሁ አድብራኔ ቦሮባና አድልደት ለነበረን ጊዜ በጣም አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኝ። መልካም ሳምንት ይሁንላችሁ።